በስፖርት ጋዜጠኝነትና በስፖርት ታሪክ አዋቂነቱ የሚታወቀው አንጋፋው ጋዜጠኛ ገነነ መኩሪያ ባደረበት ህመም በህክምና ሲረዳ ቆይቶ በዛሬው ዕለት ህይወቱ ማለፉ ተሰምቷል። ገነነ ከጋዜጠኝነት ሙያ ባሻገር 8 መጽሐፍቶች ለአንባቢያን ማድረስ ችሏል። ይገደባባይ ተጨማራለው ገነነ ለባለቤቱ ምን አይነት ባል ነው? እንደዚህም ደግሞ ለልጆቹስ ምን አይነት አባት ነው? ለይገርም ለልጆቹ ምን ማራርኩላቸው እንደዚህ ያጋጠሚ ቅርታም ጠይቅ ምፈልገው በቃ ምንም በሚፈልጉት መንገድ አልሆንኩ ቤት ውስጥ አለሁ ነው ከቤት አልወጣ ግን በቃ ለልጆቹ ማድረግ የሚገባኝ ነገር ምንም ነገር አላደረኩም። ቤት ከዋለ 3 ወራት ተቆጠሩ። ይሁንና ለሀገርና ለህዝብ መስራቱን ቀጥሏል። ትናንት በህመሙ ምክንያት ደብቶት ከፉኛ ተጭኖት ነበር። በግሩም በጁም የገነነው ገነነ መኩሪያ ወይም ሊብሮ ተንቀሳቃሹ ቤተ መጻሕፍት ለሊት ላይ አልቻለም ማረፈ። ገነነ መኩሪያ በሀገራችን የስፖርትና የታሪክ ዘርፍ ላይ የራሱ የሆነ ቀለም ለማበጀት የቻለ የውቀት ሰው ነው። 1978 ዓ.ም ለነበረ የኢትዮጵያ ሻምፒዮና የእርስ በርስ ግጥሚያ የነበራቸው ቅዱስ ጊዮርጊስና ሜታ ቢራ በአንድነት ካረፉበት ገነት ሆቴል ሌካሴ የተባለ የቅዱስ ጊዮርጊስ ተጫዋች ከአንድ የሜታ ቢራ ተከላካይ ጋር አፍላፍ ገጥመው ያወራሉ። የሜታው ተጫዋችን ቤከምባውርን እየጠቀሰ ሊብሮ ስለሚባለው ያጫወት መንገድ ለኃይሌ ካሴ በስሜት አስረድቶታል። በማግስቱ ለኃይሌ ገለጻ ሲያደርግ የነበረው የሜታ ቢራው ተከላካይ ከኋላ ተነስቶ ግብ ጠባቂውን ጨምሮ 4 የቅዱስ ጊዮርጊስ ተጫዋቾችን አልፎ ግብ ያስቆጥራል። ደስታውን ከቡድን አጋሮቹ ጋር ገልጾ ወደ ሜዳ ሲመለስ ኃይሌ ጠጋ ብሎ ጠየቀው፣ ሊብሮ ያልከኝ ይሄን ነው? የሜታው ተጫዋች በፈገግታ ሆኖ መለሰለት፣ አዎ። ከደስታ ሳይመለስ ፈገግታውንም ሳይጨርስ አዲስ ስም ወጣለት፣ ሊብሮ። የስሙ የአያቱን ስም ተክቶ ባሳለፋቸው የሜዳም የሚዲያም ታሪክ ውስጥ ከፍ ብሎ ተጠርቶበታል። ገነነ መኩሪያ ሊብሮ የታሪክ ፍቅሩ ከስታዲየም ጫማ አሰቅሎ ስቱዲዮ ውስጥ ብዕር ሙጥኝ እንዲል ያደረገውን ገናና የታሪክና የስፖርት ሰው ታሪክ መሰነድ ኩራትም ፍርሃትም አለው። ሕፃኑ ገነነ ብዙም ትውስታ የለኝም በሚላት ይርጋለም ከተማ ነው ውልደቱ። መጋቢት 5 1957 ዓ.ም የውልደት ዓመቱ ከሀገሪቱ ብሔራዊ ቴሌቪዥን ጣቢያ የምስረት ዓመት ጋር መጋጠሙን አስተውሎ የልጅ የሚዲያ ሰው ይሆናል ያለ ባይኖርም እርሱ ግን በኋላኛው ዘመኑ በህትመቱም በኤሌክትሮኒክስ ሚዲያው ላይ ስፖርትና ታሪክን ይዞ መግነን ችሏል። ከማያስታውሳት ይርጋለም ከተማ የበዛ ልጅነት ጊዜውን ወዳሳለፈበት ሻሸመኔ ከተማ ቀና። በዚያ የመጀመሪያ ሁለተኛ ደረጃ ትምህርቱን ተከታትሏል። የእግር ኳስና የጽሑፍ ችሎታውን ፈልጎ አግኝቷል። በአጼ ናዖድ ትምህርት ቤት የመጀመሪያ ደረጃ ትምህርቱን እየተከታተለ የቡና ነጋዴ አባቱ ገቢ ወጫቸውን ሲጽፉበት ከርመው የሞላ መዝገባቸውን ይሰጡታል። ሕፃኑ ገነነ ተቀብሎ ከጋዜጠኞች የሚያገኘውን የስፖርተኞች ፎቶ እየለጠፈ ለጓደኞቹ ያከራያል። ጋዜጣ ከማሳደድ ጎን ለጎን ኳስ ሊያድን አረንቻታ ለተባለ የሰፈሩ ቡድን በግብ ጠባቂነት ተሰለፈ። ጎል ውስጥ መቀመጥ ስለማልወድ እየወጣው ብዙ ጎሎች ይገቡብኝ ነበር የሚለው ገነነ ከአረንቻታ ቀጥሎ ነበልባል ለተባለ ቡድን በግብ ጠባቂነት ተጫውቷል። 7ኛ ክፍል ሲደርስ የወቅቱ መንግስት ከቀይ ሽብር በኋላ ወጣቱን በስፖርት ለመያዝ አለሞ በርካታ ውድድሮችን ያደርጋል። በቴኒስና በዘላይ ተሳትፎ ሳይቀናው የማታ ማታ 10,000 ሜትር ተወዳ አድሮ በወንድሙ ገዛ አንደኛ ወጥቶ ባልዲ እንደተሸለመ ያስታውሳል። እርሱ ብቻ ሳይሆን 5ቱም ወንድሞቹ እግር ኳስ ይጫወታሉ። አንድ ቡድን ውስጥ በዝተው ስላሉ የቀበሌያቸው ቡድን 09 ከመባል ይልቅ የአቶ መኩሪያ ቡድን ነበር የሚባለው። ገነነ ከሁሉም ወንድሞቹ በልዩነት ለሲ ቡድን አጥቂ፣ ለቢ ቡድን አማካኝ፣ ለኤ ቡድን ግብ ጠባቂ ሆኖ በመጫወቱ ሁለገብ ተጫዋች ተብሎ ብርሌ ተሸልሟል። የሜታ ቢራ ተጫዋች ሆኖ 3 ጊዜ የኢትዮጵያ ሻምፒዮን የነበረ ቢሆንም በ1978 ዓ.ም የብር ሜዳሊያ ተሸላሚ የሆነበትን የፍጻሜ ጨዋታ ግን አይረሳውም። ከህንፃ ኮንስትራክሽን ጋር በነበረ የፍጻሜ ግጥሚያ ገነነ ለአጋሩ ግብ ጠባቂ አቀብላለሁ ያላትን ኳስ ራሱ መረብ ላይ አርፋ 1-0 በሆነ ውጤት ተሸንፈው ዋንጫውን አጥተዋል። ታሪክ ወዳጁ ገነነ ይህን የራሱን ገጠመኝ እያሰበ በታሪክ ብቸኛው ሰው ነኝ፣ አሸናፊው ቡድን የተጋጣሚው ተጫዋች አግብቶለት ዋንጫ ሲበላ የመጀመሪያው ነኝ ይላል። ይሄኛውን ጎል ጨምሮ በአመት ውስጥ 5 ጊዜ ራሱ ላይ ማግባቱን በማስታወስ ራሴ ላይ የማገባው ጎል ድርቅ ሲኖር ነው፣ እዚያ ማግባት ካልቻልክ እዚህ ታገባለህ ይላል በቀልድ መልክ። እነሆ ያ ታሪክ አዋቂ ተንቀሳቃሹ ቤተ መጻሕፍት ይሉታል ብዙዎች፣ ገነነ መኩሪያ ወይም ሊብሮ ዛሬ ላይ አርፏል። በዓሉ ግርማ ነበር። በዓሉ ግርማን አግኝተዋል።
غرفنا يمر ربسوني مار ولتم نساتشوني مار بتأم باقي يتفلق نبر يتنى عليني وقعد كم موتوا عندور منا إني خالد نبوي أطفى الجوال لبته ده ترينج.